ሰላም ሰላም እንዴት ናችሁ? ዛሬ ደግሞ ሌላ ቪዲዮ ተገናኘን። ዛሬም ከዚህ ከኮምፒውተር ባለፈ ከሰራሁት ቀጣይ ክፍል ነው ማለት ነው። በጣም ቀላል ሆኖ ግን አንዳንዴ አስፈላጊ የሚሆኑ እንትኖች ሴቲንጎች እናያለን። ዛሬ የምናየው ዊንዶዋችን ለምሳሌ አንዳንድ ሶፍትዌሮች ስናወርድ 32 ቢት ነው 64 ቢት ነው እያልን ይላል ማለት ነው። ከዌብሳይት ለ32 እና ለ64 ነው የሚለውን ነገር እንዴት ነው የምንፈታው? ፒሲያችን 32 ቢት ነው 64 ቢት ነው የሚለውን ነገር እንዴት ነው የምናውቀው የሚለውን ነገር ለማየት ነው ማለት ነው ዛሬ የተገናኘ ነው። ስለዚህ ይህን ለማየት በቀላሉ ቀጥታ ወደ እዚህ ጋር ዚስ ፒሲ የምትላለች እሷን ወደ ውስጥ እገባለሁ ማለት ነው። ዚስ ፒሲ ገቦ ከዛ እዚህ መሃል ላይ ዝም ብዬ መሃል ላይ ክሊክ አድርጌ ራይት ክሊክ አደርጋለሁ። ከዛ በመቀጠል ታች ፕሮፐርቲስ የሚል ነገር አለ፣ እሷን ክሊክ አደርጋለሁ ማለት ነው። እሷን ክሊክ ካደረኩ በኋላ ወደዚህ ዊንዶ ይወስደኛል። ዊንዶ አሁን ለምሳሌ ስለኔ ፒሲ ለማየት ቪው ቤዚክ ኢንፎርሜሽን about your computer ዊንዶ 10 ነው፣ ፕሮፌሽናል ነው ወይም ፕሮ ነው። ፕሮ ማለት ፕሮፌሽናል ማለት ነው። ሌላ ደግሞ ስለ ፕሮሰሰር መረጃ ከፈለግን ይኸው በዚህ መንገድ ይቀመጣል። 1.1 ጊጋሄርዝ ነው። ኢንስታል ራማችን 4 ነው ወይም ደግሞ 3.83 ዩዜብል እዚህ ጋር ነው ማለት ነው። 64 ቢት ኦፕሬቲንግ ሲስተም 64 ቢት አሁን እዚህ ጋር ያለው ነው ማለት ነች። ኦፕሬቲንግ ሲስተማችን ነች ማለት ነው እንጂ ፕሮሰሰራችን ከፕሮሰሰር ጋር አይገናኝም። ስለዚህ እኛ የምናየው ማለት ነው 64 ቢት ኦፕሬቲንግ ሲስተም ምን ነው እቺ አሳይን የምናደርገው እኛ ነን። እኛ ኦፕሬቲንግ ሲስተም ኢንስቶል ስናደርግ ወይም ደግሞ ስንጭን 64 ቢት ይሁን ወይም 32 ቢት ይሁን ብለን እኛ ነን አሳይን የምናደርገው ማለት ነው። ስለዚህ 64 ቢት ኦፕሬቲንግ ሲስተም ነው እቺ ነች ማለት ነው። 64 32 ማለት በያ ወይም ደግሞ 86 ይባላል። 86 ከተባለ ለ32 ነው ማለት ነው። ሌላው ደግሞ በዚሁ ለማየት ያክል ዊንዶዋችን አክቲቬት ሆኗል ወይስ አልሆነም የሚለውን ነገር ወይም ደግሞ አክቲቬሽን ይጠይቃል ያስፈልጋል የሚለውን ነገር ለማየት ታች መተን ዊንዶ አክቲቬሽን ትላለች። አሁን የኔ ዊንዶው አክቲቬትድ ነው፣ ስለዚህ አያስፈልገውም ማለት ነው። አክቲቬትድ ነው። በዛው ለማየት ያክል ነው። አመሰግናለሁ።